በእኛ ስም ምንም የተሰበሰበ ገንዘብ የለም። ለሱም ደግሞ አለመግባቱን ማስረጃ ይዘን ቀርበናልኛ። ጆሲ ከኢትዮጵያ ህዝብ ሰብስቦ ብዙ ብሮችን በእናንተ አካውንት ገብቶላችኋል። ሰላም ሰላም በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ለኡል እግዚአብሔር የተመሰገነ ይሁን በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጭውውቶችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን፣ የተለያዩ አይነት ምግብ አሰራሮችን፣ ዲኮሬሽኖችንና የተለያዩ የጌጣጌጥ አሰራሮችን እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን። ታዲያ ምን ይጠብቃሉ? ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምላቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን። አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። እና እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣ ነው ሰሞኑን በማናለብሽ ድሞ ልጆች መካከል እንዲሁም በታናሽ እህቷ መካከልና በጄቲቪ ወይም ጆሲ መካከል የተፈጠረውን ችግር እንዴት እንደሆነ ያው አንዳንድ ሐሳቦችን ወደ እናንተ እናቀርባለን። ወደ ሐሳባችን እንግባ። አዎ እንግዲህ ምናልባት ጆሲ ቲቪ ወይንም ጆሲ ብዙዎቻችሁ ታቁታላችሁ። እንግዲህ በጣም ጎበዝ ነው። በብዙ ቦታ ላይ የራሱ የሆነ ዘፈን አለው እና ከዛ በላይ ግን ጄቲቪ የሚባለው ሾው የብዙ ኢትዮጵያኖችን ቀልብ የሳበ በጣም ትልቅ ሾው ነበር ለብዙ ጊዜና ይሄ ሾው እንግዲህ በጣም ብዙ ሰዎችን የረዳ በተለይ በጣም እንግዲህ በኢኮኖሚ ሊሆን ይችላል በተለይ ቤተሰቦቻቸውን በማጣት ሊሆን ይችላል ለብዙ አመት በተለይ ኢትዮጵያና ኤርትራኖችን ለብዙ አመት ተለያይተው ሳይገናኙ ሞተዋል ተብሎ እስከማሰብ ድረስ የደረሱ ሰዎችን በማገናኘት በሾው ላይ እንግዲህ እነሱ ሲያለቅሱ እሱም አብሮ ያለቀሰ ሲደሰቱ እየተደሰተ አንዳንዶችን ደግሞ በጣም የተቸገሩ አርቲስቶችንም ብዙ አርቲስቶችን ቤታቸው ድረስ እየሄደ በግ እየገዛ እና በዚህ መልኩ ብዙ ሰዎችን ሲያግዝ የነበረ በጣም ቅን ምርጥ ኢትዮጵያዊ እንደሆነ ነው እንግዲህ ሰልፊዬን የማቀው አይደለም። አዎ ያው አብዛኛዎቻችን ጆሲን የምናቀው በመልካም ስራው ነው እንዳልከው አንተ ብዙ ሰዎች ተራርቀው ከአንዱ ቦታ ከብዙ አመታት መለያየት በኋላ እያገናኛቸው እንዲሁም ደግሞ ተቸግረው መውደቅ ያላጡት ሰዎች በብዙ መልኩ እየረዳ በኢኮኖሚ ሊሆን ይችላል እንዲሁም በብዙ ወደ መንግስት የሚቀርበውን ነገር እያቀረበ ሰዎችን እየረዳ ብዙ ስራዎችን እንደሰራና ብዙ ፍሬዎችን እንዳፈራ ነው እንግዲህ እኛ ጆሲን እስካሁን ድረስ የምናውቀው ማለት ነው። እና በጥሩ ተግባሩ ነው አሁን በቅርብ ጊዜ ትንሽ ጠፋ እንዳለ ነው የምናውቀው ማለት ነው። በትክክል እንግዲህ አንቺ እንዳልሽው ጆሲ መናገር ከምንችለው በላይ በጣም ብዙ ስራዎችን ሰርቷል። እንግዲህ እንደዚህ እየሰራ ባለበት ሁኔታ አሁን አንቺ እንዳልሽው በተወሰነ ጊዜ ውስጥ እንግዲህ ጠፍቷል። ግን አሁን ደግሞ አዲስ ከማናልሞሽ ቤተሰቦች ጋር ሰፋ ያለ ውዝግብ ወይንም በጣም እንግዲህ ለህብረተሰቡ ራሱ ግራ የሚያጋባ ነገር የሆነ መረጃዎች እየወጡ ነው ያሉት። እንግዲህ ብዙዎቻችን እንደምናውቀው ጆሲ ኢን ዘ ሃውስ የማናልሞሽ ዲቦ ቤተሰቦችንም እነሱ እናታቸው ነፍሷን ይማርና እንትን ካለች በኋላ በችግር ላይ ነበሩ። በጣም በጣም በከፍተኛ ችግር ላይ ነበሩ። የቤት ኪራይ እንኳን እየከበዳቸው በጣም እየተቸገሩ ከአዲስ አበባ ወደ ጫፍ አካባቢ ሁሉ ሄደው ሲኖሩ ነበረ። እሱ ያንን ችግራቸውን አይቶ ተረድቶ እሱ ሄዶ ከፍተኛ እገዛ እንዳደረገላቸው እናቃለን። እንግዲህ እሱ ገብቶ እንግዲህ ከቀበሌም ቤት እንዲያገኙ አድርጓል። እንደገና ያገኙትንም ቤት በጥሩ ሁኔታ አሳድሶላቸው ሁሉን ነገር አሟልቶላቸው ነው እንግዲህ በራሱ ወጪ የራሱን ከኪሱ አውጥቶ ነው ያን ሁሉ ያደረገላቸው። እና ልክ ለሌሎቹ ለብዙ አርቲስቶች ለብዙ ኢትዮጵያኖች ሲያደርገው እንደነበረው ለነሱም በሚችለው አቅም ሁሉ በጣም ብዙ ጥሩ ነገር
አሁን ከችግር ወጣው ራሳቸውን በተለይ ሴቷ ልጅም ትምርቷን በሚገባ እንድትከታተል አስተዋጽኦ ያደረገ ይመስለኛል ሰልፍዬ። እውነት ነው አይዬ፣ ያው ምንም የሚደበቅም የሚዋሽም ነገር የለም። የሰው ልጅ መልካም በሰራ ሰዓት መልካምነት በነገራችን ላይ ለራስም ጭምር ነው እና ብዙ መልካም ስራዎችን ይሰራል እናቃለን። ብዙ አርቲስቶች ደክመው ወድቀው አሉ ሰዓት የሚያነሳቸው ልጅ ነው እና ከአርቲስቶቹ መካከለም የነበረችው ማናሊሞሽ ዲሞ፣ ያው እንደ እግዚአብሔር ፈቃድ እሷ ከዚህ ዓለም በሞት በተለየች ሰዓት ቤተሰቦቿ፣ ልጆቿ እንዲሁም እህቷ በጣም በከባድ ችግር ውስጥ በነበሩበት ሰዓት ማንም አልደረሰላቸውም ነበርና እሱ ነው የደረሰላቸው። በዓላትን አብሯቸው እያሳለፈ ነበረ። ከዛ በተጨማሪ በዓሉ ትርፍ ሆኖ መውደቂያ እንኳን ያልነበረበት ወቅት ነበርና መውደቂያቸውን አበጃጅቶ እንደዚሁም ከቀበሌ ቤት ጠይቆ እየፈራረሰ ማይረባ ቤት ነበረ የተቀበሉት እና ያ ቤትም መታደስ ነበረበት። ያንን ቤት ለማደስ እንዲሁም ብዙ ባለሀብቶች ቃል ገብተው እንደነበር እና ያንንም ቃላቸውን አጥፈው በራሱ ያንን ቤት እንዳደሰ በራሱ የተሰራ ቪዲዮ አለ። እነሱም በአንደበታቸው ያመኑት ነገር ነው ይሄ ነገር አይደል አይዬ? አዎ በትክክል። አዎ። እና ይሄን ሁሉ አድርጎ ከዚህ በተጨማሪ ደግሞ ይሄ ልጅ ጊዜያዊ ጥቅምን ብቻ አልነበረም ለዚህ ቤተሰብ ያመቻቸላቸው፣ ትምህርት ማግኘት እንዲሁም ደግሞ የታመመ ሌላ የታማሚ ልጅም እንደነበራትና ለታማሚ ልጅ ሕክምና እንዲሁም ደግሞ ብቻ ብዙ ትሪትመንት ነው በቃ ያደረገላቸውና በብዙ መልኩ ሊያቋቁማቸው ጥረት ያደረገላቸው ልጅ እንደሆነ እንግዲህ ከራስ በላይ ምስክር የለም። በራሳቸው አንደበት የተናገሩት ነገር አለ አይና በጣም ብዙ ነገር ነው የረዳቸው ብዬ ለማለት ነው እኔ የምወደው። አዎ በትክክል። እንግዲህ ይህ በዚህ እንዳለ አሁን ግን በቅርቡ እንግዲህ በቀደም ኢቢኤስ ላይ በቀርበው በጥሩ ሁኔታ እያሞገሱ ጥሩ ነገር እንዳደረገላቸው ተናግረው ነበረ። ግን አሁን ደግሞ አዳኙ ካሜራ ከ2.5 ሚሊዮን ብር በላይ የኢትዮጵያ ሕዝብ እንደሰበሰበላቸው በጆሲ በኩል ሲነግራቸው ነበረ። እነሱ ምናልባት ልጅቱ ያንን መረጃ ከራሱ ገና እየሰማችው እንደሆነም ተናግራለች። ግን እንግዲህ ምናልባት ከዛ ቀጥሎ ደግሞ ኢትዮኢንፎ ላይም ወጥተው በተለይ አክስታቸው የማናሊሞሽ ዲሞ ታናሽ እህት አረብ አገር ድረስ ሄዳ የአካል ጉዳት ሁሉ እንደደረሰባት እና በቃ በጣም እየሰራች እዛ ሄዳ ሰራተኛ ሆና በምትልከው ብር ሲተዳደሩ እንደነበረ እና ምንም አይነት እንደዚህ የሚወራው ብር እነሱ ጋር የደረሰ ብር እንደሌለ በኢትዮኢንፎ ላይም ተናግረዋል። እንግዲህ ምናልባት እኔ የግል አስተያየቴ የራሴን አስተያየት ነው ከዚህ ላይ ልጨምር የምችለው። ከዛ በፊት እስኪ በዚህ ዙሪያ ሰልፍ የምትይው ነገር ካለ። እሺ አዬ፣ ያው እንግዲህ ሁሉንም ነገር ሰምተነዋል። ምንድን ነው አሁን እኛ የሰማነው ማለት ነው፣ የተለያዩ ሚዲያዎች ላይ ቀርበው ልጆቹ የሰጡት ሀሳብ አለ። ይሄ ምንድን ነው? ብር ተሰብስቦላቸዋል ተብለዋል። ይሄ ብር ግን እንዴት እንደተሰበሰበ ማን እንደሰበሰበው፣ ያው ተሰበሰበ የተባለውም ጆሲ ነው። የተሰበሰበው ግን ከኢትዮጵያ ሕዝብ እንደሆነ ነው የተነገረው ማለት ነው። እና ይሄ ብር ደርሷቸዋል ተብሎ በተጠየቁ ሰዓት ምንድን ነው ያሉት? ብር ምንም አይነት ብር እንዳልደረሳቸው ተናግራለች ማለት ነው። ትንሽ ጥያቄ የሆነብኝ ምናልባት ልጆቹ በእነሱ ስም የተሰበሰበ ብር እንዳለ አዳኙ ካሜራ ነግሯቸዋል። ከነገራቸው ደግሞ ዝም ብሎ ይሄ አሉባልታ ወይ ወሬ መሆን የለበትም፣ ምክንያቱም እሱ ጥሩ ነገር ሰርቷል ጄቲቪ። ስለዚህ ስም የማጥፋት ወይም ዝም ብሎ ነገር ሳይሆን እንደዚህ አይነት መረጃ ካለው እስከነ መረጃ ቢያቀርብ መረጃ ይዞ ቢቀርብ አዳኙ ካሜራ ጥሩ ነገር ነው ብዬ ነው የማስበው። እና ምናልባት አዳኙ ካሜራኔ የታየኝ ነገር ምንድን ነው፣ ለልጆቹ ካለው ምናልባት ጥሩ እንትን ሊሆን ይችላል። እንግዲህ የተጎዱ መስሎት ሊሆን ይችላል አላቅም። ግን እንደዚህ አይነት ነገርን አንድን ሰውን ስንወነጅል ወይንም ስንከስ በቂ መረጃ ይዘን ቢሆን፣ ምክንያቱም እኔ አሁን ጄቲቪን የማውቀው እንግዲህ እስካሁን ድረስ ሁሉም ሰው የሚያውቀው ይመስለኛል፣ አብዛኛው ሰው የሚወራው ነገር እንዳለ ቢሆንም ያለ መረጃ ብዙ የሚወራ ነገር አለ።
ግን ያ እንዳለ ቢሆንም ማቀውሱ እንግዲህ ድሆችን ሲረዳ ሲያግዝ ነው። ልክ እንደነዛ ሁሉ እነዚህንም ሰዎች እንግዲህ ከዛ ከሆነ መጥፎ ችግር ውስጥ አውጥቶ ደህና ቦታ አድርሷቸዋል። ስለዚህ በእነሱ ስም የተሰበሰበ ብር ካለ ደግሞ መረጃ ካለው አዳኙ ካሜራ በመረጃ ቢሆን እነሱም ደግሞ እንደዚህ ሲላቸው ዝም ብለው አምነው እንትን ያንን ወሬውን ከማራገብ ይልቅ መረጃ ቢሰበስቡና በዛ መልኩ ቢሄዱ አንደኛ መጠየቅም ይችላሉ። ጄቲቪን የመጠየቅም መብት አላቸው። እነተም በስማቸው ተሰብስቦ ከሆነ ጄቲቪ እነሱን ብር የመብላት መብትም ስልጣንም ስለሌለው በመረጃ ከሆነ መጠየቅም ይችላሉና እንደዛ ቢሆን ዝም ብሎ አሉባልታ አይነት የሰማት ማጥፋት አይነት ነገር ከመሆን በዛ መልኩ ቢሄዱ ጥሩ ነገር ነው ብዬ ነው ማስበው። እንግዲህ ቤተሰቦቻችን ለዛሬ ዘንላችሁ የመጣ ነው ይሄንን ይመስል ነበር። ቪዲዮአችንን ከወደዳችሁት ላይክ ሼር እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ተሆኑ ዘንድ በአክብሮት እንጋብዛችኋለን። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እንወዳችኋለን እናከብራችኋለን። ባይ ባይ።